የፌደራል መንግስት የትግራይ አርሶ አደር ግብርናውን በሰላማዊ መንገድ እንዲሰራና ለህዝቡም የጽሞና ጊዜ ለመስጠት በተናጠል የተኩስ ማቆም ውሳኔ አሳልፎ ከትግራይ ቢወጣም የሽብር ቡድኑ በከፈተው ወረራ ከሰው ነፍስ ባሻገር በሰብል ግብርናው ላይ ቀላል የማይባል ኪሳራና ውድመት ፈጽሟል። ቡድኑ ለኩይ ዓላማው ሲል የትግራይን ህዝብ ያለ ፍላጎቱ ለጦርነቱ በማሰለፍ በክልሉ አርሶ አደሩን ከግብርና ስራው አለያይቶ በክልሉም ምንም አይነት የምህር ምርት እንዳይኖር አድርጓል። ወረራ በፈጸመባቸው የአማራና አፋር ክልሎች ባደረሰው ውድመት አገራዊ የምርት ግኝቱ ላይ የሚኖረው ተጽዕኖ ቀላል አይደለም ተብሏል። ሰሜን ጎንደር፣ ደቡብ ጎንደር እንደዚሁም እነዚህ አካባቢዎች ላይ በከፊልም በሙሉም የምህር ስራ አፌክት አድርጎታል። ትግራይ ሙሉ ለሙሉ ብያለሁ፣ ደቡብ ወሎ፣ ሰሜን ወሎ ሙሉ ለሙሉ፣ ሌሎቹ እንግዲህ ከ25% እስከ 10% የምህር ሰብር ያልተዘራበት አለ። በተዘራበትም ቦታ ላይ ያው መዝራት ብቻ ግብ ስላልሆነ እንክብካቤው፣ ዩሪያ ማድረጉ፣ ሌላም ሌላም ነገሩ ባለመደረጉ፣ አረም ባለመታረሙ ምርት በከፍተኛ ደረጃ ይቀንሳል ተብሎ ይጠብቃል። በእነዚህ አካባቢ በአሸባሪው ህወሓት የደረሰውን የሰብል ውድመት ሊያካክስና የተፈናቀሉ ዜጎችን የምግብ ዋስትና ሊሸፍን የሚያስችል ሰፊ የግብርና ስራ እየተሰራ መሆኑም አይዘነጋም። የዘንድሮውን ግብርና ምርትና ምርታማነትን ውጤታማ ለማድረግም በኢትዮጵያ ከሶስት አስርት ዓመታት በላይ ቆይታ ያለው ሳሳ አከዋ የግብርና ግብረሰናይ ድርጅት ከዘርፉ ባለድርሻ አካላት ጋር ተባብረው እየሰሩ እንዳሉ ተመላክቷል። ችግር በሌለባቸው ጦርነት በሌለባቸው ቦታዎች ላይ ያን የምናጣው ምርት እንዴት ማካካስ አለብን የሚለው ነገር ሰፊ ስራ ተሰርቷል። በደቡብ፣ በኦሮሚያ ጸጥታ ችግር በሌላቸው በአማራ ክልል፣ በሌሎችም የሀገራችን ክፍሎች ላይ እንግዲህ ሰራዊቱ ህይወቱን እየገበረ ነው። እኛ ደግሞ እንደ ግብርና ደግሞ ግብርናችን በከፍተኛ ደረጃ በማሳደግ በዛ የምናጣውን እዚህ ማካካስ አለብን ተብሎ ሰፊ ስራ ተሰርቷል ማለት ነው። የሳሳ አከዋ ግብረሰናይ ድርጅት ሰፊው የኢትዮጵያ የግብርና ዘርፍ ወደ ዘመናዊ አሰራር እንዲሸጋገር ከሙያዊ ድጋፍ እስከ ግብርና ግብዓቶች ማቅረብ የደረሰ አበርክቶ እየተወጣ ነው። ድርጅቱ እንዳጠቃላይ በኢትዮጵያ የግብርና ዘርፍ ላይ ጉልህ ሚና እየተጫወተ እንደሆነም ነው የተነገረው። ይሄ ድርጅት በኢትዮጵያ ውስጥ ከ35 ዓመታት በላይ በተለይ መሬት ላይ ከአርሶ አደሩ ጋር ለውጥ የሚያመጡ ስራዎችን በመስራት ሰርቶ ማሳያዎችን በማካሄድ በተለይ የበቆሎ ሰርቶ ማሳያዎች ላይ ምርትና ምርታማነትን በመጨመር እንደገና ደግሞ ፖስት ሀርቨስት ሃንድሊንግ ላይ በተለይ ይሄ የድህረ ምርት ቴክኖሎጂዎችን ማስተዋወቅ፣ ስልጠናዎችን መስጠት፣ አርሶ አደሮችን፣ የልማት ጣቢያ ባለሙያዎችን ማብቃት፣ ከዛ በተጨማሪ ደግሞ በትምህርቱ ዘርፍ ላይ ከፍተኛ አስተዋጽኦ ነው ያበረከተው። In our presence here in Ethiopia, we've been able to በኢትዮጵያ ባለን ቆይታ 2.7 ሚሊዮን አርሶ አደሮችን በቀጥታ በማሰልጠን ማብቃት ችለናል። አዳዲስ የግብርና ቴክኖሎጂዎችን አስተዋውቀናል። በዘርፉ የግብርና ምርት ማቀነባበሪያ በማስፋፋት የምርት ብዛትና ጥራት እንዲጨምርም ሰርተናል። የግብርና ኤክስቴንሽን ባለድርሻ አካላት ክህሎታቸው እንዲያድግም አድርገናል። Agriculture Extension Agents as well as farmers ድርጅቱ የሀገሪቱን ከፍተኛ ቁጥር የሚሸፍነው ወጣት በግብርናው ዘርፍ እንዲሰማራ የግንዛቤ ስራ እየሰራ መሆኑ ተወስቷል። ውጤትም እንደታየ ተመሳክሯል። አርሶ አደሩም ግብርናን እንደ አንድ የንግድ ስራ መስክ በማየት ምርታማነቱንና ውጤታማነቱን በየጊዜው ማሳደግ እንዳለበት በሚያስችል ስራ ላይ ነው ድርጅቱ እየተንቀሳቀሰ የሚገኘው።